ሰላም ክብራትና ክብራን አሁን ያዘጋጀነው የካናዳ ስካላርሺፕ ወደ እናንተ ለናደርስ ነውና ሰብስክራይብ በማድረግ ተቀላቀሉን። በየአመቱ ካናዳ ቶፕ ስካላርሺፕ ለኢንተርናሽናል ስቱደንት ያወጣል። በዚህም በ2022-2023 የካናዳ መንግስት ሙሉ ለሙሉ ፈንድ እንደሚያደርግበት የተነገረለት ይሄ ንጻይ ትምህርት ድል ባችለር ማስተርስና ፒኤችዲ ዲግሪ ፕሮግራሞች ላይ አቬለብል የሆነ ሲሆን የሚሰጣቸው በተለያዩ ዩኒቨርሲቲዎች ላይ ነው። አሁን ላይ ያወጣው ግን በዩኒቨርሲቲ ኦፍ ዊንክ ፔጅ መሆኑ ታውቋል። ሚሊየን ኦፍ ስካላርሺፕ ለአፍሪካውያን ተማሪዎች የተዘጋጀበት ይህ የነጻ ትምህርት ድል በምታመለክቱበት ጊዜ ኢሴ ማዘጋጀት እንዳለባችሁም ጥቆማ ሰጥቷል። ስለዚህ የምታመለክቱ በሙሉ የነጻ ትምህርት ድሉን ታገኙ ዘንድ በምትማሩበት ትምህርት ቤዝ የሆነ ኢሴ መጻፋችሁን አትዘንጉ እንላለን። ሃይ አክሰፕታንስ ሬት ባለው በዚህ ስካላርሺፕ ገብቶ ለመማር የሚጠይቁ አድሚሽን ሪኳየርመንት አለ። ከነዛ አድሚሽን ሪኳየርመንት መካከል ለባችለር አመልካቾች ሃይ ስኩል ግራጁዌት ማድረግ ይኖርባችኋል ተብሏል። ማስተርስ አመልካቾች ደግሞ ባችለር ዲግሪ ዊዝ ኤክሰለንት ስከርድ የሚል አውጥቷል። ስለዚህ እነዚህ ማሟላት ቅድሚያ የሚሰጠው ስፍራ ነው ብሏችኋል። በመቀጠል ደግሞ ሌሎች ሪኳየርመንቶችን ስንመለከተው የእንግሊዘኛ ቋንቋ ብቃት ማረጋገጫ ሰርቲፊኬት ሊኖራችሁ ይገባል ይላል። እንደሚታወቀው ኢትዮጵያ የመጀመሪያ ቋንቋ እንግሊዘኛ ተናጋሪ አገር አይደለችም። ስለዚህ እንግሊዘኛ ቋንቋ የመጀመሪያቸው ያልሆነ ወይ ደግሞ ማዘር ተንግ ላንግዌጃቸው እንግሊሽ ያልሆነ ማንኛውም አመልካቾች የእንግሊዘኛ ቋንቋ ሰርቲፊኬት ማቅረብ እንደሚጠበቅባቸው ስካላርሺፑን ያወጣው የካናዳ ጋቨርንመንት ገልጿል። ኦንላይን አፕሊኬሽን ፎርሙን በትክክል ማሟላት ሌላኛው ነው። የምትማሩበትን ኮርስ የሚጠይቋችሁ ሌሎች ሪኳየርመንቶች አሉ። እነሱን ታሟላላችሁ እንደ ኮርሱ ስለሚለያይ አድሚሽን ሪኳየርመንት እንድታመለክቱበት ከሀገር ሀገር ይለያያል እና ከኢትዮጵያ ያለውን ጥቂቱን ስንመለከት ለኢትዮጵያ ከወጡት መካከል 70% ግሬድ ሊኖራችሁ ይገባል። 12 ኮምፕሊት ስታደርጉ መልቀቂያ ፈተናችሁን አትሊስት ከአጠቃላዩ 70% መሆን ይጠበቅበታል ይላል። ለማስተርስ አመልካቾች ደግሞ ዩኒቨርሲቲ ውጤታችሁ የኪሙሌቲቭ ጂፒኤው አጠቃላዩ አትሊስት ቢ ስኮርድ መሆን አለበት የሚሉትና ሌሎች ተያያዥ ጉዳዮችን አስፍሯል እና ሊንክ አድሬሱን ደግሞ እኛ አስቀምጠንላችኋል። እርሱን ተከትላችሁ ታመለክቱ ዘንድ እየጋበዝን ዝግጅታችንን በዚሁ ስናጠናቀቅ አብራችሁን ለቆያችሁ ያለንን ምስጋና በመግለጽ ነው። ሰላም።